Hey guys, ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። ስለ VLAN Trunking Protocol ነው። ያለፈው ቪዲዮ ላይ ስለ VLAN እንዴት ክሬት እናደርጋለን የሚል ቪዲዮ ሰርቻለሁ። እሱን ማየት ትችላላችሁ። ዛሬ ደግሞ ከዛ የቀጠለ ቪዲዮ ነው። VLANን በኤል3 ስዊች እንዴት ነው ክሬት የምናደርገው የሚለውን ለምናየው። ያው VLAN እንደምታውቁት የተለያዩ ፓርቲሽን ሎጂካል የሆኑ ፓርቲሽኖችን ክሬት አድርገን ፐርፎርማንሱን ኢንክሪዝ ማድረግ እንደሆነ ብሮድካስት ዶሜን መቀነስ ነው ማለት ነው። ይሄ ነው የሜን ፐርፐዝ ኦፍ VLAN። ኦኬ አሁን ስለ VLAንን በኤል3 ስዊች ክሬት ከማድረጋችን በፊት ስለ VLAN ትራንኪንግ ፕሮቶኮል እናያለን ማለት ነው። ይሄ VLAN ትራንኪንግ ፕሮቶኮል ምንድነው ጥቅሙ? ለምሳሌ እንደምታዩት እዚህ ቶፖሎጂ ላይ አራት ስዊቾች አሉን። መልቲሌየር ስዊች እንዳለን ሌየር ስዊቾች ሶስት ስዊቾች አሉን ማለት ነው። 1 2 3 ማለት ነው። ይሄ VLAN ትራንኪንግ ፕሮቶኮል የባለፈው ቪዲዮ ላይ ታች ከሆነ VLAN ከእያንዳንዱ ስዊች ላይ ነው እየገባን ክሬት ያደረግነው ማኑዋሊ ማለት ነው። ይሄኛው ታይም ቴክ ያደርግብናል። ለምሳሌ 100 ስዊች ቢኖራቸውን እዚህ ጋር ኮኔክት የሆነ ከእያንዳንዱ ላይ እነኚህን VLANs ክሬት ማድረግ አለብን ማለት ነው። እዚህኛው ላይ 4 VLAN እዚህም 4 እዚህም 4 ማለት ነው። 100 ካላችሁ 100ም ላይ 4 ሲባዛ እንግዲህ አስቡት ወደ 400 VLAN 400 ጊዜ ክሬት ታደርጋላችሁ። ይህ እንግዲህ ምን ያክል ታይም ቴክ እንደሚያደርግ አስቡት። እንደገና ደግሞ ሲበዛ ለስህተትም ይዳረገናል። ይህን ስህተት መፍጠር የለብንም። ነገር ግን በVLAN ትራንኪንግ ፕሮቶኮል ወይ ደግሞ በVTP ፕሮቶኮል ተጠቅመን ሜን ስዊቹ ላይ ደግሞ መልቲሌየር ስዊቹ ጋር ክሬት አድርገን ለሌሎቹ ዲስትሪቢዩት ማድረግ ወይ ደግሞ እነኚህ ስዊቾች ሲንክሮናይዝድ አድርገው የራሳቸውን ዳታቤዝ አፕዴት እንዲያደርጉ ማድረግ እንችላለን ማለት ነው። አሁን እዚህ ጋር ምን ያደርጋል ማለት ነው? እዚህ ጋር ክሬት ስታደርጉ ይህኛው ሜን ስዊቹ ለሌሎቹም ይልካል ማለት ሳብሴት አድቨርታይዝመንት የሚባል ሜሴጅ ይልካል ማለት ነው። እነኚህ በዛ ሜሴጅ መሰረት የራሳቸውን ዳታቤዝ አፕዴት ያደርጋሉ ማለት ነው። ፎር ኤግዛምፕል in this case we have 4 VLANs. if you want to create add one VLAN እዚህ ጋር ሪቪዥን ነምበራችን 4 ነው። ሌላ ክሬት ስታደርጉ 5 ይሆናል። ስትጨምሩ 6 እያለ ዲሌት ስታደርጉ እየቀነሰ አድ ስታደርጉ እየጨመረ ይሄዳል ማለት ነው። this context our revision number is 4. አሁን እንደዚህ አይነት ስራ ስትሰሩ ሪቪዥን ነምበሩ ሃይ ሊሆንባችሁ ይችላል። ለምሳሌ እዚህ ጋር ብዙ VLANዎችን ክሬት አድርጋችሁ ከሆነ ሪቪዥን ነምበሩ በጣም ብዙ ይሆናል ማለት ነው። በጣም ብዙ ሪቪዥን ነምበር ካለው የሌሎቹን VLANዎች ኢንፎርሜሽን የመቀየር ሃይ የሆነ ፓወር አለው ማለት ነው። እዚህ ጋር ጥንቃቄ ማድረግ አለብን VLAN ክሬት ስናደርግ ማለት ነው። አሁን ይሄኛው አንደኛ አሁን እንዳየነው VLAN VTP ፕሮቶኮል አንደኛ ስራችንን ማቃለል ይችላል። ሁለተኛ ግን ማድረግ ይችላል ስራችንን ማበላሸት ይችላል። ይሄ ፕሮቶኮል አድቫንቴጅም አለው ዲስአድቫንቴጅም አለው። አድቫንቴጁ በቃ እዚህ ጋር ሴንትራላይዝድ ዲቫይሱ ላይ ክሬት እናደርጋለን በዚህ መሰረት ሌሎቹ የራሳቸውን ዳታቤዝ ሲንክሮናይዝድ አድርገው አፕዴት ያደርጋሉ። ስለዚህ ታይም በጣም ብዙ ታይም ይወስድብንን መቀነስ እንችላለን። እንደውም ስህተትም አይፈጠርም በዚህ ጊዜ ማለት ነው። እንደዚህ በዛ ላይ ደግሞ አሰልችም አይሆንም። ነገር ግን ዲስአድቫንቴጁን በምናይበት ታይም የተለያየ VLANዎችን ክሬት እያደረግን ሪቪዥን ነምበሩ ሃይ ከሆነ የሌሎቹን አፕዴት ያደርግና በራሱ ስራውን ያበላሽብናል ማለት ነው። ኦኬ አንድ ኤግዛምፕል ልንገራችሁ። ለምሳሌ ላብ ላይ ለላብ ብቻ ብለን የተለያዩ VLANዎችን ክሬት እናደርጋለን፣ አፕዴት እናደርጋለን፣ ዲሌት እናደርጋለን። አዛ ታይም ሪቪዥን ነምበሩ ሃይ ሊሆን ይችላል። ኢን ኬዝ ኔትወርክ ኮንፊገር እያደረጋችሁ ወይ ደግሞ ስዊች አጥሯችሁ ይህን ላብ ላይ የምትሰሩበትን ስዊች ለዛ ፐርፐዝ የምትጠቀሙት ከሆነ ሪቪዥን ነምበሩ ሃይ ከሆነ የእናንተን ስራ ሙሉ በሙሉ አፕዴት ያደርገዋል በራሱ ሃይስት ሪቪዥን ነምበር ካለ የሌሎቹን ስዊቾች ኢንፎርሜሽን አፕዴት ይሆናል። የኛ ኔትወርክ አውቶማቲካሊ ከስራው ውጭ ደግሞ ሊቆም ይችላል ማለት ነው። በዚህ ጥንቃቄ ማድረግ አለብን ማለት ነው። this VTP mode there is advantage and also there is disadvantage ማለት ነው። we have to take care when you have to configure this VLAN ማለት ነው። ይሄ VTP ሶስት አይነት ሞዶች አሉት። እዚህ ጋር እንደምታዩት የመጀመሪያው ክላይንት ሞድ ነው።
ሶ ኢን ዘ ኬዝ ኦፍ ክላይንት ሞድ ለምሳሌ እችኛው ክላይንት ሞድ ከሆነች ይቺ ነው ክላይንት ሞድ ብንላት ዲፋይንሊ ክላይንት ነው ክላይንት ሞድ ኤንድ ዲስ ዋን ዊል ቢ ሰርቨር። አሁን ይሄኛው ሰርቨር ሞድ ነው የሚሆነው። ብዙ ጊዜ ሴንትራላይዝድ ዲቫይሱ ሰርቨር ነው የሚሆነው፣ ሰርቨር ሞድ ማለት ነው። ኤንድ እያንዳንዱ ስዊች በዲፎልት ሰርቨር ሞድ ነው። ሶ ይችኛዋ ትራንስፓረንት ብትሆን ይችኛዋ ስዊች ትራንስፓረንት ትራንስፓረንት ሞድ ማለት ነው። ኦኬ ሶ ይችኛዋ ክላይንት ልትሆን ትችላለች። ይቺ ክላይንት ሞድ ልትሆን ትችላለች ማለት ነው። ክላይንት ሞድ ኦኬ ሶ አሁን እዚህ ጋር አንድ ነገር አንደርስታንድ ማድረግ አለብን። ክላይንት ሞድ ሲሆን ምን ይሆናል፣ ሰርቨር ሞድ ሲሆን ምንድን ነው የሚሆነው የሚሉ ነገሮችን ማየት አለብን ማለት ነው። ኦኬ ሶ ክላይንት ሞድ ሲሆን ምንድን ነው የሚያደርገው? in this context creating VLANs, deleting VLANs and modifying VLANs are not impossible ማለት ሶ VLAN ክሬት ማድረግ አንችልም፣ ዲሌት ማድረግ አንችልም፣ አፕዴት ማድረግ አንችልም when if it is in client mode ማለት ነው። ሶ and also it's possible to send or forward advertisements ለምሳሌ እዚህ ጋር ያለውን ምን ያደርጋል? ሪሲቭ ያደርጋል፣ ሴንድ ያደርጋል፣ የተለያዩ ኢንፎርሜሽኖችን ኤክስቼንጅ ማድረግ ይችላል ማለት ነው ክሊየንት ሞድ ላይ and also it can synchronize VLAN configurations so እዚህ ጋር ለምሳሌ ሌላ VLAN አድ ማድረግ ብትፈልጉ ሶ VLAN 50 and previously created variables አድ ብታደርጉ ሶ እነኚህ በራሳቸው ሲንክሮናይዝ አድርገው የራሳቸውን ዳታቤዝ አፕዴት ያደርጋሉ ማለት ነው። ኦኬ ሶ በዚህ መሰረት ክሊየንት ሞድ ይህን ይመስላል ማለት ነው። ሰርቨር ሞድ ከሆነ ደግሞ ማድረግ እንችላለን፣ VLAN ክሬት ማድረግ እንችላለን፣ ዲሊት ማድረግ እንችላለን፣ አፕዴት ማድረግ እንችላለን። ሶ እዚህ ላይ ሜን ሰርቨር ላይ ሆነን ሌላ VLAN ክሬት ማድረግ እንችላለን፣ አፕዴት ማድረግ እንችላለን፣ ዲሊት ማድረግ እንችላለን። ሶ and also it's possible to send or forward advertisement ለእያንዳንዱ ስዊች አድቨርታይዝመንት ይልካል ደግሞ ይቀበላል ማለት ነው። ሳብሴት አድቨርታይዝመንት የሚባለው እዚህ ጋር ነው። ሞስትሊ ይሄኛው ነው ለሌሎቹ የሆነ VLAN ክሬት ስታደርጉ ይልካል፣ ዲሌት ስታደርጉ ለሌሎቹ ይልካል ማለት ነው። ሶ and also it can synchronize the VLAN configuration ማለት ነው፣ ሲንክሮናይዝ ያደርጋል ማለት ነው። እሺ ትራንስፓረንት ሞድ ሲሆንስ? ትራንስፓረንት ሞድ ለምሳሌ አሁን እነኚህ ምንድነው ማለት ነው። ፎር ኤግዛምፕል VLAN አሁን እዚህ ጋር ክሬት ያደርጋቸው ሁሉም ሜምበር ይሆናሉ ማለት ነው። ሶ this will be a member of what switch 1 and also there will be a member of switch 2 and also there will be a member of switch 3 ማለት ነው። so in the case of transparent mode we can also create, delete, modify the VLANs ማለት ነው። so ከነዚህ በተጨማሪ እዚህኛው ስዊች ላይ ለምሳሌ VLAN 70 የሚል ክሬት ማድረግ እንችላለን ማለት ነው። ደግሞ VLAN 80 የሚል አድ ማድረግ እንችላለን። ምክንያቱም we can create, delete and modify the VLANs ማለት ነው on transparent mode ላይ ማለት ነው። እነኚህ ከነኚህ በተጨማሪ እዚህ ላይም አፕላይ ማድረግ እንችላለን ማለት ነው። so and also it's possible to send or forward advertisements ፎርዋርድ ማድረግ እንችላለን። ወይ ደግሞ ኖት አድቨርታይዝመንት አድቨርታይዝመንት ሚንስ ፓኬት ኤክስቼንጅ ሴንድ ኦር ሪሲቭ ማድረግ እንችላለን። ነገር ግን ዳዝ ኖት ሲንክሮናይዝ VLAN ኮንፊግሬሽን እዚህ ጋር ክሬት የተደረጉት VLAኖች ለነኚህ ምን አይሆንም ማለት ነው፣ መሄድ አይችሉም ወይ ደግሞ ሲንክሮናይዝ አይደረጉም ማለት ነው። ሶ አቬይላብል የሚሆኑት እዚህ ላይ ስዊች 3 ብቻ ነው ማለት ነው። ሶ ምን ከሆነ ትራንስፓረንት ሞድ ከሆነ፣ ሰርቨር ሞድ ከሆነ ለሁሉም ይደርሳል። ይሄኛው ላይ we cannot create VLANs or we cannot delete VLANs ማለት ነው። ሶ በዚህ መሰረት እነኚህ ሶስቱን ሞዶች መጠቀም እንችላለን ማለት ነው። ሰርቨር ሞድ ሞስትሊ የተለያየ VLANዎችን ክሬት አድርገን ለሌሎቹ ዲስትሪቢዩት ማድረግ ነው። ትራንስፓረንት ሞድ ከሆነ ግን ክሬት ማድረግ እንችላለን፣ አፕዴት ማድረግ እንችላለን፣ ግን ለሌሎቹ አይደርስም ማለት ነው። ሶ those are three types of VTP modes ማለት ነው። ሶ ጀነራሊ L3 ስዊች ላይ አፕላይ ከማድረጋችን በፊት እነኚህን ፖይንቶች ማየታችን በጣም ጠቃሚ ነው። ሶ በሌላ ቪዲዮ ኔክስት ቪዲዮ ላይ L3 ስዊችን ተጠቅመን እንዴት VLAንን ክሬት እናደርጋለን with the help of those modes ማለት ነው። ሶ ለዛሬ ያለን ይሄ ነው። ቪዲዮን ከወደዳችሁት ሳብስክራይብ፣ ሼር፣ ኮሜንት ማድረግ ትችላላችሁ።
ኔክስት በሌላ ቪዲዮ እንገናኛለን። እስከዛው ባይ ባይ።